የአክብሮ ሰላምታችን በያላችሁበት ድረስ እንደምን አድራችኋል የተወደዳችሁና የተከበራችሁ ናሁ ቴሌቪዥን ተመልካቾቻችን የጥር 3 ቀን 2016 ዓመተ ምህረት የዕለት አርብ ናሁ ማለዳችሁ እናንተ ምድረሱን ጀምሯል ማለዳውን እየመረው ከመላው ስቱዲዮ ባልደረቦች ጋር በመሆን እኔ ብራንሽት ያብራያችሁ ቆያለሁ እናንተም አብራችሁን ቆዩ በአክብሮት ጋብዛለሁ በድጋሚ እንደምን አድራችኋል የተወደዳችሁና የተከበራችሁ ናሁ ቴሌቪዥን ተመልካቾቻችን ናሁ ማለዳችን ጀምሯል ዘውትር እንደምናደርገው ቀዳሚ የምናደርገው አንኳር የሀገር ቤት መረጃዎች ነው አንኳር የሀገር ቤት መረጃዎች የሚነግረን ደግሞ ባልደረባችን ማርቆስ ኩዲሞ ነው ምክር ቤቱ በፌደራል መንግስት ባለቤትነት የተያዙ የልማት ድርጅቶች አዋጅን አጸደቀ። የህዝብ ተወካዮች ምክር ቤት ባካሄደው 11ኛ መደበኛ ስብሰባ በፌደራል መንግስት ባለቤትነት የተያዙ የልማት ድርጅቶች አዋጅን አስመልክቶ የቀረበለትን ሪፖርት የውሳኔ ሐሳብ መርምሮ አጽድቋል። የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዱ የመንግስት ልማት ድርጅቶች የኮርፖሬት ፋይናንስ ስርዓታቸውን በማዘመን ተወዳዳሪነታቸውንና ውጤታማነታቸውን በማጠናከር የንግድ አሰራራቸውን ለማስፋፋት ነባሩን አዋጅ በአዲስ መተካት ማስፈለጉን አስረድተዋል። መንግስት ህዝብን ወክሎ ተግባሩን ሲያከናውን ተጠያቂነትን በሚያሰፍን መልኩ በግልጸኝነት ተግባርና ኃላፊነትን መወጣት እንዲችል የአዋጁ መውጣት ወሳኝ መሆኑን አብራርተዋል። የምክር ቤት አባላቱ በበኩላቸው አዋጁ የህዝብን ተጠቃሚነት ማረጋገጥ እንዲችል አዋጁን በጥራት ለማውጣት ቋሚ ኮሚቴው ያደረገው ጥረት ማድነቃቸውን የምክር ቤቱ መረጃ ያመለክታል። የገንዘብ ሚኒስትር ዴታው ዶክተር እዮብ ተካልኝ በፌደራል መንግስት ባለቤትነት የተያዙ የልማት ድርጅቶች አሰራራቸውን አዘምነው በአለም አቀፍ ደረጃ ተወዳዳሪ እንዲሆኑ አዋጁ ጠቃሚ መሆኑን አስረድተዋል። የምክር ቤት አባላትም በቀረበው ሪፖርትና የውሳኔ ሐሳብ ቢጨመሩ ወይንም ቢቀነሱ ያላቸውን ሐሳቦች አንስተው ሰፋ ያለ ክርክር ከተደረገበትም በኋላ ረቂቅ አዋጅ ቁጥር 1314 ህዝባር 2016 ሆኖ በሙሉ ድምጽ ጸድቋል። ኢትዮጵያ ከሶማሊላንድ ጋር ያደረገችው የባህር በር ስምምነት ሀገራዊ አጀንዳ በመሆኑ ለተግባራዊነቱ ድጋፍ እንደሚያደርጉ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት አስታወቁ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በወቅታዊ ጉዳዮች ዙሪያ ከአባላቱ ጋር ምክክር አድርጓል። በኢትዮጵያና ሶማሊላንድ መካከል በተደረገው የመግባቢያ ስምምነት ዙሪያም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ማብራሪያ ሰጥተዋል። የጋራ ምክር ቤቱ አባላትም በሰጡት አስተያየት እንዳሉት በመግባቢያ ስምምነቱ ዙሪያ የተሰጡ ማብራሪያዎች የሚሰሙ ብዥታዎችን የሚያጠሩ ብሎም በሀገራዊ ጉዳዮች ላይ በጋራ ለመቆም የሚያስችሉ ናቸው ብለዋል። የጋራ ምክር ቤቱ ሰብሳቢ አቶ ደስታ ዲንቃ የጋራ ምክር ቤቱ የኢትዮጵያን ሁለንተናዊ ልማትና እድገት የሚሻ በመሆኑ በመንግስት የተጀመረው ጥረት እንዲሳካ ድጋፍ እንደሚያደርግም አረጋግጠዋል። የጋራ ምክር ቤቱ ምክትል ሰብሳቢ መለስ አለሙ በበኩላቸው የፖለቲካ ፓርቲዎች የግል ፖለቲካዊ አቋም ቢኖራቸውም በወሳኝ ሀገራዊ ጉዳዮች ላይ ግን ልዩነት የላቸውም ብለዋል። የኢዜማ ምክትል መሪ አርክቴክት ዮሐንስ መኮንን በበኩላቸው ፓርቲያቸው በተለያዩ ሀገራዊ የፖሊሲ ጉዳዮች ከመንግስትና ሌሎች ፖለቲካዊ ፓርቲዎች ጋር ልዩነት ቢኖረውም በኢትዮጵያ ብሔራዊ ጥቅም እና አጀንዳዎች ላይ ግን የተለየ አቋም እንደሌለው አመላክተዋል። ከኢትዮጵያ አሁናዊ ኢኮኖሚ እድገት አኳያ አማራጭ ወደቦችን ማስፋት ተገቢ በመሆኑ ከሶማሊላንድ ጋር የተደረሰው ስምምነት ተግባራዊ እንዲሆን የጋራ ፍላጎታችን ነው ሲሉ አባላቱ ገልጸዋል። ኢትዮጵያ በባለፈው የፈረንጆቹ አመት በተደጋጋሚ ኢንተርኔትንና ማህበራዊ ሚዲያዎች ላይ እቀባ በመጣል ከዓለም ሁለተኛ ደረጃ ላይ ተቀመጠች። ኢትዮጵያ በተለያዩ ጊዜያት ኢንተርኔት እንዲቋረጥና ማህበራዊ ገጾች ላይ እቀባ በማድረግ 1.59 ቢሊዮን ዶላር ኪሳራን እንደገጠማት አንድ ጥናት ይፋ አድርጓል። ቶፕ 10 ቪፒኤን የተሰኘ ድረገጽ ይፋ ባደረገው መረጃ ኢትዮጵያ ኪሳራው ያጋጠማት በተለያዩ ጊዜያት ኢንተርኔትን በድምሩ 14910 ሰዓታት በማቋረጧና ገደብ በመጣሏ መሆኑን አስታውቋል። በዚህም 29.8 ሚሊዮን ሰዎች ከአገልግሎቱ ውጪ እንዲሆኑ ተደርገው እንደነበር በሪፖርቱ ተመላክቷል። ኢትዮጵያ በአመቱ ክልከላውን በተደጋጋሚ በማድረግ ቀዳሚ የአፍሪካ ሀገር ስትሆን በዓለምም ሁለተኛ ደረጃ ላይ ተቀምጣለች። ዓለም በ2023 የጎርጎሮሳውያኑ ዘመን አቆጣጠር 9.1 ቢሊዮን ዶላር በኢንተርኔት ገደብ ማጣቷም ተመላክቷል። በአመቱ 25 ሀገራት የሚገጥሟቸውን የተለያዩ ክስተቶችን በመንተራስ ኢንተርኔትን ለአጭርም ይሁን ረጅም ጊዜ ዘግተው
እንደነበር አስተውቋል። ይህም ለ79 ሺህ ሰዓታት በ25ቱ ሀገራት ውስጥ የሚገኙ 747 ሚሊዮን ሰዎች በተለያዩ ጊዜያት ከዓለም ተቆራርጠው ነበር ተብሏል። በአመቱ 25535 ሰዓታት ሙሉ በሙሉ ኢንተርኔት የዘጉ ሀገራት ያሉ ሲሆን በአንጻሩ ሌሎች በማህበራዊ ሚዲያዎች ላይ 53703 ሰዓታትን ገደብ ጥለው ዜጎቻቸው መረጃ እንዳያገኙ አድርገዋል ሲል ጥናቱ ከሷል። ኢንተርኔትን በማቋረጥ አሊያም ማህበራዊ ሚዲያዎችን በማገድ ቀዳማዊ ሀገር የነበረችው ሩሲያ ስትሆን ኢትዮጵያ ሁለተኛ፣ ኢራን ሶስተኛ በመሆን ብዙ ሰዓታትን አገልግሎቱ ላይ እክል የፈጠሩ ሀገራት መሆናቸውን ጥናቱ አሳይቷል። በኢትዮጵያ በተለያዩ ጊዜያትና አጋጣሚዎች የኢንተርኔት ክልከላዎች መጣላቸው የሚታወስ ሲሆን በተጣለው ክልከላዎች ላይ ግን የደረሱ ኪሳራዎችን በሚመለከት አሃዛዊ መረጃዎችን ከሚመለከተው አካል አልተሰጡም። ከአንኳር ሀገር ቤት መረጃዎቻችን ተመልሰናል። በዝርዝሩ እንደምንመለከታቸው ሀገራዊ መረጃዎች እናልፋለን። ቀዳሚ የምናደርገው ደግሞ የኢትዮጵያና የሶማሊላንድ ጉዳይ ነው። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት ተቋሙ ተልእኮ ለማሳካት የሚያስችል እድል የተገኘበት ነው ሲል የኢትዮጵያ ባህር ኃይል አስታውቋል። ኢትዮጵያና ሶማሌላንድ በቅርቡ የተፈራረሙትና ከፍተኛ መነጋገሪያ የሆነው ስምምነት ከየትም ለሚመጡ የሲቪል መርከቦች ዋስትናና ደህንነት ማረጋገጫ የሚሰጥ መሆኑን ተመላክቷል። ተጨማሪ ዘገባለን። ኢትዮጵያ የባህር በር ማግኘት የሚያስችላትን እድል ያገኘችበት ነው የተባለው ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት ተቋሙ ተልእኮውን ለማሳካት የሚያስችል እድል የተገኘበት ነው ሲል የኢትዮጵያ ባህር ኃይል ገልጿል። በ2011 ዓ.ም በአዋጅ እንደገና የተቋቋመው የኢትዮጵያ ባህር ኃይል አራት ቀድሞ የኢትዮጵያ ባህር ኃይል መኮንኖች እያማከሩት በፈረንሳይ ድጋፍ በሰው ኃይል በስልጠናና በባህር ልምምድ ራሱን ሲያደራጅ መቆየቱን ለሕዝብ ተወካዮች ምክር ቤት የሰላምና የውጭ ግንኙነት ጉዳዮች ቋሚ ኮሚቴ ባቀረበው ሪፖርት አስታውቋል። የባህር ኃይል ምክትል አዛዥ ሪል አድሚራል ናስር አባዲጋ ለጋዜጠኞች በሰጡት ማብራሪያ በሀገር ውስጥም ሆነ በውጭ ሀገር ውሃ ላይ መንቀሳቀስ እንችላለን ብለን ስንሰራ ቆይተናል ብለዋል። በቅርብም ጊዜ ኢትዮጵያ ከሶማሌላንድ በስምምነቱ ዳገኘች የባህር በር ግዳጅ እንገባለን ብለን እናስባለን ሲሉ ተናግረዋል። የኢትዮጵያ ባህር ኃይል ኢትዮጵያ የንግድ መርከቦቿን ከአደጋ እንድትጠብቅና በቀጠናው ያለውን የህገወጥ መሳሪያና የሰዎች ዝውውርንም ለመከላከል ይሰራል ተብሏል። የኢትዮጵያ ባህር ኃይል ምክትል አዛዥ የሆኑት ሪል አድሚራል ናስር አባዲጋ ኢትዮጵያና ሶማሌላንድ በቅርቡ የተፈራረሙትና ከፍተኛ መነጋገሪያ የሆነው ኢትዮጵያን የባህር በር ያስገኝላታል የተባለው ስምምነት ከየትም ለሚመጡ የሲቪል መርከቦች ዋስትናና ደህንነት ማረጋገጫ የሚሰጥና ለተቋሙ ተልእኮን ለማሳካት የሚያስችል እድል የተገኘበት ነው ብለዋል። በጣም ከባድ ትላልቅ ውሃ ጀልባን ሊያንቀሳቅሱ የሚችሉ ከኛ ወደ ሌላ ሀገር የሚሄዱ አሉ። ለምሳሌ ባሮን የሚመስላቸው ሰፋፊ ሐይቆችም አሉ። በዚህ ትላልቅ ሐይቆች ላይም ቱሪስቶች ይንቀሳቀሳሉ። ወንጀል መሳሪያ ዝውውር ይደረግበታል፣ ሰው ዝውውር ይደረግበታል፣ ህገወጥ የሆነ የአሳ ማጥመድ ተግባር ይደረግበታል። አንድ ተቋቋሚ እነዚህን መጠበቅ አለብን ከሚል አንጻር ነው። በሌላ ደረጃ ደግሞ የኢትዮጵያ ንግድ መርከብ አላት። ይህንን ንግድ መርከብ በባህር ኃይል መጠበቅ አለባት። ኢትዮጵያን ጎሮሮ ይዞ ያለው ይህ መርከብ ነው። ቢያንስ ኢትዮጵያ ኑሮ የሚገባም የሚወጣም ሸቀጣሸቀጥ 95% በላይ በወደብ የሚገባ ነው። ነዳጅ ይጭናል፣ መድኃኒት ይጭናል፣ መዳበሪያ ይጭናል። ለኢትዮጵያ አስፈላጊ የሚባሉ ነገሮች በእነዚህ የሚሰሩ ናቸውና ይህንን ደህንነቱን ጠብቀን ወደ አገር ማድረስ አለብን ከሚል ተልእኮም አንዱ ይሄ ነው። ኢትዮጵያና በብሔራዊ ጥቅሞቿ ላይ በአካባቢው ከሚገኙ የውሃ አካላት ሊሰነዘር የሚችልን ጥቃት ለመከላከልና ለመመከት የሚል ተልእኮ ይዞ በ2011 ዓ.ም እንደገና የተቋቋመ ሲሆን በተለይም የኢትዮጵያ ብቸኛ የውጭ ንግድ መስመሯ የሆነው የጅቡቲ ማዕዘንና የንግድ እንቅስቃሴዋ እስከመቼ በሌሎች ሀገሮች ይጠበቃል ለሚለው ምላሽ ለመስጠት ተቋሙ ስራ ላይ መሆኑ እንደተገለጸላቸው በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ የሆኑት ዶክተር ፈቲ ማህዲ ተናግረዋል። እየተደራጀ ያለው ባህር ኃይሉ ኢትዮጵያ በአፍሪካ ቀንድ አካባቢ ያለባትን የደህንነት ስጋትም ለመከላከል በጎረቤት ሀገራት በምዕራብ አፍሪካና በአውሮፓ አባላቱና አመራሮችን ሲያሰለጥና ልምድ ሲያሰባስብ መቆየቱ እንደተገለጸላቸውም ተናግረዋል። በሀገራችን በገነባ ነው ባህር ኃይል የራሳችንን ሸቀጥ፣ የራሳችንን መርከቦች፣ የራሳችንን ንብረት፣ የህዝባችንን ንብረት መጠበቅ መቻል ግዴታ አለብን። ሌሎች ሀገሮች ሊጠብቁልን አይችሉም። ማንም የማንንም ንብረት ሊጠብቅ አይችልም። እስከዛሬ ያለፈው አለፈ። የደህንነት ስጋቶች አሉ በቀጠናው። በተለይ በቅርቡ ጊዜ በእስራኤልና
በፍልስጤም ማከረ በተፈጠረው ግጭት ምክንያት በርካታ መርከቦች በዛ ጋር አንጓዝም ደህንታችን እየተበቃ አይደለም ብሎ ረጅም መንገድ እየሄዱ ነው። ይሄም ኢኮኖሚ ላይ ትልቅ ጫና እየፈጠረ ነው። ባህር ላይ ወንበዴዎች ይኖራሉ፣ ህገወጥ መሳሪያ ዝውውር ይኖራል፣ ህገወጥ የሰዎች ዝውውር ይኖራል። እነዚህን ሁላ እና መሰል የሀገራችን ብሔራዊ ጥቅም ሊያስከብር የሚችል የሀገራችን ደህንነት ሊያስከብር የሚችል ባህር ኃይል እጅጉን ወሳኝና አስፈላጊ ነው። የውጭ ጉዳይ ሚኒስቴር የቀድሞ ቃል አቀባይና በህዝብ ተወካዮች ምክር ቤት የውጭና የሰላም ጉዳዮች ቋሚ ኮሚቴ አባል የሆኑት አምባሳደር ዲና ሙፍቲ ኢትዮጵያና ሶማሊላንድ የተስማሙበት ጉዳይ በጥብቅ ዲፕሎማሲያዊ መርህ መመራት ያለበት መሆኑን አመልክተዋል። ጅቡቲን ብንወስድ በርካታ የባህር ኃይል ተቋማት አሉ፣ በርካታ ሀገሮች አሉ፣ ትላልቅ ሀገሮችና መለስተኛ ሀገሮችም ጭምር እዚያ አካባቢ አሉ። ፍላጎታቸውን ለማስጠበቅ ነው እዚያ አካባቢ የሚንቀሳቀሱት። ኢትዮጵያም ብሔራዊ ጥቅሟን ለማስጠበቅ እዚያ አካባቢ መንቀሳቀስ ግዴታ አለባት። ሁሉም አንድ አይነት አቋም አላቸው ማለት አይቻልም። ከኛ ጋር ተባብሮ መስራት የሚፈልጉ ይኖራሉ። ምናልባት የኛም ፍላጎት ባለመረዳት አጣሞ በማየት ለጊዜው ሊቀናቀሙ ይችላሉ። ዞሮ ዞሮ ግን ምንድን ነው ዲፕሎማሲያዊ የሆነ መንገድ በሰጥቶ መቀበል መርህ በመግባባት በመነጋገር እዚያ አካባቢ ያለንን የባህር ኢንትረስታችንን ማስጠበቅ የኢትዮጵያና የሶማሊላንድ ስምምነት ተከትሎ ዓለም አቀፍ ተቋማትና ድርጅቶች እንዲሁም ሀገራት የሶማሊያ ሉዓላዊ ግዛት እንዲከበር የሚጠይቁ መግለጫዎችን አውጥተዋል። ከቀናት በፊት የሶማሊያው ፕሬዝዳንት ወደ ኤርትራ ተጉዘው ከፕሬዝዳንት ኢሳያስ አፈወርቂ ጋር ተወያይተዋል። በቅርቡ የኢትዮጵያና የሶማሊላንድ ጠቅላይ ኤታማዦር ሹሞች በወታደራዊ ጉዳይ አብረው ለመስራት አዲስ አበባ ላይ ንግግር አድርገዋል። የኢትዮጵያ ባህር ኃይል በ2011 ዓ.ም እንደገና የተቋቋመ ሲሆን እስከ 300 የሚደርሱ አባላቶች እንዳሉትም ተነግሯል። ኢትዮጵያ በቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት በ1947 ማዘዣ ማዕከሉን ምጽዋ ማሰልጠኛ ትምህርት ቤቱን አስመራ ላይ ያደረገ አሰብን ያካለለና በ1950 ዓ.ም ስራ የጀመረ ጠንካራ ባህር ኃይል የነበረ ሲሆን ኤርትራ ራሷን የቻለች ሀገር በሆነች ማግስት በ1983 ዓ.ም ጀምሮ ባህር ኃይልም ወደብ አልባም ሀገር ሆና ከዛሬ ደርሳለች። ለአመታት ስራ ያቆመው የመቀለ ኢንዱስትሪ ፓርክ ወደ ስራ ሊመለስ መሆኑ ተገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከተለያዩ 11 ተቋማት ጋር የስራው ስምምነት የተፈራረመ ሲሆን በፊርማ ስነስርዓቱ ወቅት በሰሜን ኢትዮጵያ ለሁለት ዓመታት በነበረው ደም አፍሳሽ ጦርነት ለሶስት ዓመታት ስራውን አቋርጦ የነበረው የመቀለ ኢንዱስትሪ ፓርክ በቅርቡ ስራ እንደሚጀምር የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። በኢንዱስትሪ ዘርፍ ኢትዮጵያ ያለችበት ቀጠና እጅግ ወሳኝ ቢሆንም ሀገሪቱ የባህር በር በማጣቷ ምክንያት ከዘርፉ ማግኘት የሚገባትን ጥቅም ያለማግኘቷም ተመላክቷል። ኢሳያስ አሸናፊ በዝርዝር የተመለከተው ዘገባ ነው። በሰሜን ኢትዮጵያ ለሁለት ዓመታት በተካሄደው ደም አፍሳሽ ጦርነት በሚሊዮን የሚገመቱ ንብረቶች ወድመዋል። በንጹሃን ዜጎች ላይም አሰቃቂ ግፎችና በደሎች ስለመፈጸማቸው የሀገር ውስጥና ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት ያወጧቸው ሪፖርቶች ያመላክታሉ። ጦርነቱ በዜጎች ላይ ካደረሰው በደል በማይተናነስ ከፍተኛ የህዝብ ተቋማት ላይ ውድመት አድርሷል። በጦርነቱ ጉዳት ከደረሰባቸውና ሙሉ በሙሉ ስራ ካቆሙ ተቋማት የመቀለ ኢንዱስትሪ ፓርክ አንዱ ሲሆን ስራ ካቆመበት 3 ዓመታት በኋላ ተገቢውን ጥገና ተደርጎ ዳግም ወደ ስራ እንደሚመለስ ተገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከተለያዩ 11 ተቋማት ጋር የስራ ውል ስምምነት እየተፈራረመ ሲሆን በፊርማ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የኮርፖሬሽኑ ዋና ስራ አስፈጻሚ አቶ አክሊሉ ታደሰ በሰሜን ኢትዮጵያ በተካሄደው ጦርነት ሳቢያ የመቀለ ኢንዱስትሪ ፓርክን ሲያንቀሳቅሱ የነበሩ ኩባንያዎችና ባለሀብቶች ለቀው መውጣታቸውን ተከትሎ ለሶስት ዓመታት ያህል ስራ አቁሞ እንደነበር በመግለጽ በቅርቡ ወደ ስራ እንደሚመለስ ከተለያዩ ኩባንያዎች ጋር የስራ መግባቢያ ውል መፈራረማቸውን ተናግረዋል። የሰላም ስምምነቱ ከተፈረመ በኋላ ኮሚቴ አዋቅረን በርካታ ስራዎች ስንሰራ ቆይተናል። በጦርነቱ ምክንያት ከስራ ውጭ የነበሩ የኮርፖሬሽኑ ሰራተኞች ወደ ስራ እንዲመለሱ አድርገናል። በሞራልም ኢኮኖሚካሊም እንዲጠገኑ እና አገግመው ወደ ወርኪንግ ኢንቫይሮንመንት እንዲመለሱ ትልቅ ጥረት ተደርጓል። የነበረው ዝፍ ደሞዝ እንዲከፈላቸው አድርገናል። ከዚህም በላይ ውስጥ ኦፕሬስ ያደርጉ የነበሩ ኢንቨስተሮች ጥለው ወደ ተለያየ ሀገር ሄደው ስለነበረ ተደጋጋሚ የሆነ ውይይት አድርገናል። ሄደውም እንዲጎበኙ ሁለት ሶስቴ አድርገናል። ፓርኩ ባይላርጅ በጦርነቱ ምንም ያልተነካ ቢሆንም ውስን ጥገናዎች የሚፈልጉ ጉዳዮችን ጥገና አድርገን ፓርኩ በሙሉ ቁመና ለስራ ዝግጁ እንዲሆን አድርገናል።
ከኮርፖሬሽኑ ጋር ስምምነት የፈጸሙት 11 ኩባንያዎች በድምሩ ከ100 ሚሊዮን የአሜሪካን ዶላር ያህል መነሻ ኢንቨስት በማድረግ በተለያዩ ዘርፎች እንደሚሰማሩም ተናግረዋል። ኢንቨስተሮቹ በአምስት የተለያዩ ኢንዱስትሪ ፓርኮች ላይ ገብተው ለመስራት የሚያስችላቸውን የውል ስምምነት የተፈራረሙ ሲሆን በአግሮ ፕሮሰሲንግ፣ በአልባሳትና ጨርቃጨርቅ፣ በመድኃኒት እንዲሁም በፕላስቲክ ማምረቻ ዘርፍ እንደሚሰማሩም ነው የተገለጸው። ዛሬ ተፈራርመን ወደ ስራ የሚገቡ ኩባንያዎች በድምሩ ከ100 ሚሊዮን የአሜሪካን ዶላር በላይ ኢንቨስት የሚያደርጉ ኩባንያዎች ናቸው። እነኚህ ኩባንያዎች 31000 ካሬ ሜትር የማኒፋክቸሪንግ ሼድ እና 4.5 ሄክታር የለማ መሬት ተረክበው ወደ ስራ የሚገቡ ይሆናል ማለት ነው። ይሄ ብቻ አይደለም፣ በማኒፋክቸር ከማኒፋክቸሪንግ ውስጥ በአግሮ ፕሮሰሲንግ የሚሰማሩቱ ብቻ ተነጥሎ ሲታይ ለ50000 አርሶ አደሮች ዘላቂ የገበያ ትስስር የሚፈጥሩ ይሆናል ማለት ነው። እነኚህ ኩባንያዎች በሚቀጥሉት ዛሬ ስራ ጀምረው በሙሉ አቅማቸው ልክ ወደ ስራ በሚገቡበት ወቅት ዛሬ ብቻ የምንፈራረማቸው ኩባንያዎች 5000 ለሚያክሉ ዜጎች የስራ እድል የሚፈጥሩ ይሆናል ማለት ነው። ከተፈራረሙት መካከል በመቀለ፣ ጂማና ቦሌ ለሚ ኢንዱስትሪ ፓርኮች በእያንዳንዳቸው 3 የሚገቡ ሲሆን ቀሪዎቹ 2 ደግሞ በባህር ዳርና ቅሊንጦ ኢንዱስትሪ ፓርክ ገብተው ኢንቨስት እንደሚያደርጉ ተገልጧል። ከኮርፖሬሽኑ ጋር የተፈራረሙ ኩባንያዎች በድምሩ ከ100 ሚሊዮን የአሜሪካን ዶላር ያህል ኢንቨስትመንት ያስመዘገቡ ሲሆን 31000 ካሬ ሜትር የማምረቻ ሼድና 4.5 ሄክታር የለማ መሬት ተረክ በው ወደ ስራ እንደሚገቡ ተጠቁመዋል። በኢንዱስትሪው ዘርፍ ኢትዮጵያ ያለችበት ቀጠና እጅግ ወሳኝ ቢሆንም ሀገሪቱ የባህር በር በማጣቷ ምክንያት ከዘርፉ ማግኘት የሚገባትን ጥቅም ያለማግኘቷም ተመላክቷል። የኮርፖሬሽኑ ዋና ስራ አስፈጻሚ አክለውም ኢትዮጵያ ውስጥ የሚመረቱ ምርቶችን ለውጭ ገበያ ለመላክና ከውጭ ደግሞ የተለያዩ ምርቶችን ወደ ሀገር ውስጥ ለማስገባት ሀገሪቱ የባህር በር በማጣቷ እጅግ እንደተጎዳች በመግለጽ አሁን ከሶማሊላንድ ጋር የተጀመረው የባህር በር የማግኘት ሂደት እጅግ የሚደነቅ እንደሆነ ተናግረዋል። አዳዲስ ነገር ለመልመድ የተዘጋጀ ህዝብ ያለንን 120 ሚሊዮንን ኢንተርናሽናሊ ሎኬት ያደረግንበት ቦታ በጣም አይዲያል ነው። እነኚህ በአለም አቀፍ መድረክ የኢንቨስትመንት መወዳደሪያ ክራይቴሪያዎች መካከል ትልቁ መወዳደሪያ አቅም ነው ለኢትዮጵያ። ግን አንዱ የሚጎለን የሎጂስቲክስ ትራንዛክሽናችን ውድም ነው፣ ጊዜም የሚፈጅ ነው። ይሄ አንዱ ፖርት አክሰስ የምናደርግበት ችግር የመኖሩ ያህል ያመጣብን እዳ እንደሆነ ይታወቃል ማለት ነው። ስለዚህ ፈጣን የሆነ ኤክስፖርት እንዲኖረን የምናመርተው ምርት ለኤክስፖርት ነው የምናመርተው። ፈጣን ኤክስፖርት እንዲኖረን እና ለምናመርታቸው ምርቶች ደግሞ ጥሬ ዕቃ ደግሞ ፈጣን በሆነ መንገድ ሁሉንም ጥሬ ዕቃ በአገር ውስጥ ስለማናገኝ ስናስገባ በፍጥነት እና በቀነሰ ወጪ አክሰስ ለማድረግ በሚደረግ ጥረት ውስጥ ፖርት ትልቅ ቦታ የሚሰጠው ጉዳይ ነው። ይሄ ብቻ አይደለም፣ ኢትዮጵያ በሌሎች ጉዳዮች ከምታገኘው ጂዲፒ ውስጥ ሲግኒፊካንት የሆነ አማውንቱን ለፖርት እንከፍላለን። ከኮርፖሬሽኑ ጋር የስምምነት ፍርማ ካደረጉት 11 ኩባንያዎች መካከል አብዛኞቹ የሀገር ውስጥ ባለሀብቶች ሲሆኑ ከ50000 በላይ ለሚሆኑ አርሶ አደሮች ዘላቂ የሆነ የገበያ ትስስር እንደሚፈጥርም ተነግሯል። በሙሉ አቅማቸው ወደ ስራ ሲገቡ ከ5000 በላይ ለሚሆኑ ዜጎች የስራ እድል የሚፈጥሩ ሲሆን ምርቶቻቸውንም ለሀገር ውስጥና ለውጭ ገበያ እንደሚያቀርቡ ተገልጿል። በኢትዮጵያ በሰው ሰራሽና ተፈጥሯዊ አደጋዎች ምክንያት አስቸኳይ የሰብአዊ እርዳታ የሚፈልጉ ዜጎች ቁጥር መጨመሩ ተገልጿል። በኤልኒኖ ምክንያት የተከሰተው ድርቅ በተያዘው የአውሮፓውያን 2024 እንደሚቀጥል የተገለጸ ሲሆን በዚህም የተነሳ በጎርፍና በድርቅ ምክንያት የሚከሰቱ የምግብ አቅርቦት ችግሮች እንደሚቀጥሉ ነው የተነገረው። ማርቆስ ጎዴቦ በዝርዝር ተመልክቶታል። ከአንድ አመት በፊት በሰላም ስምምነት የተገታው የሰሜን ኢትዮጵያ ጦርነትን ጨምሮ በተለያዩ የሀገሪቱ ክፍሎች አሁንም በቀጠሉ ግጭቶች፣ ጦርነትና ድርቅ ምክንያት ከቀያቸው የሚፈናቀሉ የዕለት ደራሽ የእርዳታ ምግብ የሚጠብቁ ዜጎች ቁጥር እያሻቀበ መሆኑን የአሜሪካ ዓለም አቀፍ ተራድኦ ድርጅት USAID አስታውቋል። USAID ባሳለፍነው ታህሳስ 29 ቀን 2016 ዓ.ም ሰብአዊ ሁኔታን በተመለከተ ባወጣው ሪፖርት በኢትዮጵያ በጦርነት ምክንያት ብቻ የተፈናቀሉ
የተፈናቀሉ ዜጎች ቁጥር 3.5 ሚሊዮን መድረሱን ተገኝነት እየጠየቁ ያሉ የውጭ ሀገር ስደተኞች ቁጥር ደግሞ 1 ሚሊዮን መድረሱን እንዲሁም 15.4 ሚሊዮን ዜጎች ለምግብ ችግር መጋለጣቸውን 5.6 ሚሊዮን በድርቅ የተጎዱ እርዳታ የሚጠብቁ መሆናቸውና 1.5 ሚሊዮን ዜጎች ወቅታዊ ላልሆነ የጎርፍ አደጋ መጋለጣቸውን አመላክቷል። በተጨማሪም በአማራ ክልል 1500 የመጠጥ ውሃ ምንጮች በመድረቃቸው 1 ሚሊዮን ዜጎች ከንጹህ ውሃ አቅርቦት ውጪ መሆናቸውን ድርጅቱ ገልጿል። ከጥቅምት እስከ ታህሳስ ወር 2016 ዓ.ም ተመረተ በነበረው ጊዜ ብቻ በዝናብ እጥረት ምክንያት በተፈጠረ ችግር 60 ሰዎች መሞታቸውን፣ 616 ሺህ ሰዎች መፈናቀላቸውን፣ 1.5 ሚሊዮን ሰዎች በአፋር፣ በትግራይ፣ በኦሮሚያ፣ በአማራና በሶማሌ እንዲሁም በደቡብና በደቡብ ምዕራብ ክልሎች ህይወታቸው አደጋ ላይ መውደቁን በሪፖርቱ ተመላክቷል። በድርቅ ምክንያት በአፋር ክልል 883 ሺህ ዜጎች ያስቸኳይ የምግብ እርዳታ እንደሚጠብቁ ያስታወቀው ሪፖርቱ በነሐሴ 2015 ዓ.ም ምረት የጀመረው የኮሌራ ወረርሽኝ በታህሳስ 2016 ዓ.ም ምረት መጨረሻ 449 ሰዎች መግደሉን፣ 30 ሺህ ሰዎች በወረርሽኙ ተጠርጥረው መለየታቸውን ጠቅሷል። በወረርሽኙ ኦሮሚያና ሶማሌ ክልሎች መጠቃታቸው በሪፖርቱ ተካቷል። የኮሌራ ወረርሽኝ ከታየባቸው ወረዳዎች በአመዛኙ ለመቆጣጠር የተቻለ ቢሆንም በ1050 ወረዳዎች መስፋፋቱን እንደ አውሮፓውያኑ የዘመን አቆጣጠር በ2022 ከነበረው እንደ አውሮፓውያኑ የዘመን አቆጣጠር 2023 በ155 በመቶ ጭማሪ ማሳየቱን ሪፖርቱ ያስረዳል። በአማራ፣ በኦሮሚያ፣ በትግራይ፣ በቤኒሻንጉል ጉሙዝ የቀጠለው የጸጥታ ችግር ለጤና ተቋማት አስፈላጊ የሆነውን አገልግሎት ማቅረብ እንዳይቻል ማድረጉን ሪፖርቱ አብራርቷል። በሊኖ ምክንያት የተከሰተው ድርቅ በተያዘው የአውሮፓውያኑ የዘመን አቆጣጠር 2024 እንደሚቀጥል የተገለጸ ሲሆን በዚህም የተነሳ በጎርፍና በድርቅ ምክንያት የሚከሰቱ የምግብ አቅርቦት ችግሮች እንደሚቀጥሉ ተነግሯል። በኢትዮጵያ በአጠቃላይ የአየር ንብረት ለውጥና መቆሚያ ያጣው ግጭት ለምግብ ዋስትና አለመረጋጋት፣ ለተመሰቃቀለ ማህበራዊ ህይወትና ለሰብአዊ እርዳታ ፍላጎት መጨመር ምክንያት መሆናቸው ተገልጿል። በተመሳሳይ ዜና የአደጋ ስጋት ስራ አመራር ኮሚሽንና በተባበሩት መንግስታት የሰብአዊ እርዳታ አስተባባሪ በኢትዮጵያ እየተከናወነ ያለውን ወቅታዊ የሰብአዊ እርዳታ አቅርቦት በተመለከተ የጋራ መግለጫ ማውጣታቸው ይታወሳል። በመግለጫቸው በአፋር፣ አማራ፣ ትግራይ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ ክልሎች በድርቅ የተጠቁ አካባቢዎች ወደ 4 ሚሊዮን የሚጠጉ ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው አስታውቀዋል። መንግስትና የረድኤት ድርጅቶች በአብዛኛው በድርቅ በተጎዱ አካባቢዎች ሰብአዊ እርዳታ ማድረስ መቻላቸውን አስታውቀዋል። በሶስት ዙር በተደረገ ድጋፍ በመንግስት ቢያንስ ለ7.3 ሚሊዮን ዜጎች ሰብአዊ እርዳታ ማቅረብ መቻሉ ተገልጿል። ለጋሽ አካላትም ይህንኑ እንቅስቃሴ ለማገዝ ትኩረት እንዲሰጡ በመግለጫው ጥሪ መቅረቡ መዘገባችን ይታወሳል። ክቡራትና ክቡራን ተመልካቾቻችን ማለዳችን ቀጥሏል። የሀገር ቤት መረጃዎችን አጠናቀናል። ከባህር ማዶ ወደ ያዝናቸው መረጃዎች እንሸጋግራለን። ቀደም የምናደርገው የባህር ማዶ አንኳር መረጃዎችን የምናስቀድመው ማርቆስ ጎደቡ ይነግረናል። ኮሞሮስ በመጪው እሁድ ሀገራዊ ምርጫ እንደምታካሂድ ይፋ አደረገች። በሀገሪቱ በሚካሄደው ምርጫ ፕሬዚዳንት አዛሊ ኡሳማኒ ከፍተኛ የማሸነፍ ግምት እንደተሰጣቸው ተጠቁሟል። የቀድሞ ወታደራዊ ቢሮ ኃላፊ የኡስማኒ ዋነኛ ተቀናቃኝ ሆነው መቅረባቸውን ሮይተርስ ዘግቧል። ፕሬዚዳንት አዛሊ ኡሳማኒ የመጪው ሀገራዊ ምርጫን የሚያሸንፉ ከሆነ ለአራተኛ ጊዜ የሀገሪቱ ፕሬዚዳንት እንደሚሆኑ በዘገባው ተመላክቷል። በፈረንጆቹ 2019 የኡሳማኒ መንግስት ከፍተኛ የሆነ የሰብአዊ ውጥረትና አለመረጋጋት ገጥሞት እንደነበር የሚታወስ ነው። ኮሞሮስ በአውሮፓውያኑ የዘመን አቀመር ከ1975 ጀምሮ ከፈረንሳይ ቅኝ ግዛት ነጻ በመውጣት ሉዓላዊነቷን ያገኘች ሀገር መሆኗ ይታወሳል። የኮሞሮስ ፕሬዚዳንት አዛሊ ኡሳማኒ በፈረንጆቹ ካሳለፍነው ዓመት ጀምሮ የአፍሪካ ህብረት ጸሐፊ በመሆን እያገለገሉ እንደሚገኙም የሚታወቅ ነው። እስራኤል በራፋ ድንበር በፈጸመችው የቦምብ ጥቃት ከአምስት በላይ ሰዎች መግደሏን የሀገሪቱ ባለስልጣን አስታወቁ። እስራኤል በራፋ ሰሜናዊ ግዛት በፈጸመችው የቦምብ ጥቃት ከአምስት በላይ የሚሆኑ ሰዎች ለእልፈት ተዳርገዋል። በውል የማይታወቁ ሰዎች ደግሞ ቀላልና ከባድ ጉዳት ደርሰባቸዋል ሲሉ የግዛቷ ባለስልጣን አስታውቀዋል። ይሁን እንጂ የዓለም አቀፉ የፍትህ ፍርድ ቤት እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች ነው በሚል የቀረበለትን ክስ ተከትሎ የመጀመሪያ ምርመራውን መጀመሩን አስታውቋል።
ማከላዊ ጋዛ ውስጥ በዲር ኤል ባላ በሚገኘው አልአክሳ ሆስፒታል አቅራቢያ በእስራኤል በተፈጸመ የቦምብ ጥቃት 8 ሰዎች መገደላቸውም ታውቋል። የቀድሞ የጋዛ ጤና ጥበቃ ሚኒስቴር ሰራተኛ እንዳስታወቁት በደቡባዊ ራፋህ ድንበር ውስጥ የተጎዱት ዜጎች ህክምና እየተደረገላቸው ነው ብለዋል። የፍልስጤም ቀይ ጨረቃ በበኩሉ በትናንትናው ዕለት ባወጣው መግለጫ የእስራኤል ጦር በአምቡላንስ ላይ በፈጸመው ድንገተኛ ጥቃት የበጎ ፈቃደኛ ወጣት ገድሏል ሲልም ክሱን አቅርቧል። ዘገባው የአጃንስ ፍራንስ ፕሬስ ነው። የተባበሩት መንግስታት የጸጥታው ምክር ቤት የሁቲ ታጣቂዎች በቀይ ባህር ላይ የሚፈጽሙትን ጥቃት ማቆም አለባቸው ሲል አስጠነቀቀ። የመንግስታቱ ድርጅት የጸጥታው ምክር ቤት የየመን ሁቲዎች በቀይ ባህር መርከቦች ላይ የሚደርሰውን ጥቃት እንዲያቆሙ ሲል አስጠንቅቋል። 11 አባላት ያለው ምክር ቤቱ በኢራን ይደገፋሉ ተብለው የሚጠረጠሩ የየመን ታጣቂዎችን የዓለም አቀፍ ንግድንና የመርከብ መብቶችንና ነጻነቶችን እንዲሁም የግዛቱን ሰላም የሚያደናቅፉ ሁሉንም ጥቃቶች ማቆም አለባቸው ሲል አሳስቧል። በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በሰጡት መግለጫ በቀይ ባህር ላይ የሚሰነዘሩ ጥቃቶች በአስቸኳይ ይቁሙ ሲሉም ጥሪ አቅርበዋል። ዋሽንግተን በቴህራን የሚደገፉትን የሁቲ ታጣቂዎችን በቀይ ባህር ላይ ከባለፈው ወር ጀምሮ 26 የሚደርሱ ጥቃቶችን ፈጽመዋል ስትል ክስ አቅርባለች። ይሁን እንጂ ሁቲዎች በጋዛ ላይ እየተካሄደ ያለውን ጦርነት በመቃወም ከእስራኤል ጋር ግንኙነት ያላቸውን ወይንም ወደ እስራኤል የሚጓዙ መርከቦች ላይ ጥቃት እየፈጸሙ ይገኛሉ። በተጨማሪም ታጣቂዎቹ እስራኤል በጋዛ ላይ የምትፈጽመውን ወታደራዊ ጥቃት እስካላቆመች ድረስ በቀይ ባህር ላይ ጥቃት በመፈጸም ለሐማስ አጋርነታቸውን እንደሚቀጥሉ አስታውቀዋል። ከአንኳር ባህር ማዶ መረጃዎች ተመለስናል። በዝርዝሩ እንደምንመለከተው የውጭ መረጃ አልፈናል። ደቡብ አፍሪካ በጋዛ ተፈጽሟል ባለችው የዘር ማጥፋት ወንጀል እስራኤልን በዓለም ፍርድ ቤት ወንጅላለች። ደቡብ አፍሪካ ባለፈው ሐሙስ እስራኤል የተባበሩት መንግስታት ድርጅት የዘር ማጥፋት ስምምነት ጥሳለች ስትል ክስ የሰነዘረ ሲሆን እስራኤል የቀረበባትን የዘር ማጥፋት ክስ ለመከላከል ፍርድ ቤት እንደምትቀርብ ተሰምቷል። የደቡብ አፍሪካን ክስ ተከትሎ የዓለም ሀገራት በሁለት ጎራ መሰለፋቸው ታውቋል። ኢሳያስ አሸናፊ ትንታኔ ዘገባውን አዘጋጅቶታል። ደቡብ አፍሪካ እስራኤልን በተባበሩት መንግስታት ድርጅት የዘር ማጥፋት ስምምነትን ጥሳለች በማለት በጋዛ ያላትን ወታደራዊ እንቅስቃሴ ወዲያውኑ እንድታቆም ለማስገደድ ለዓለም አቀፉ ፍርድ ቤት ICJ አስቸኳይ ይግባኝ ስታቀርብ እስራኤል ጉዳዩን አሰቃቂና አስመሳይ በማለት ውድቅ አድርገዋለች። ደቡብ አፍሪካ በታህሳስ ወር እስራኤል የ1948ን የዘር ማጥፋት ወንጀል ኮንቬንሽን ተላልፋ በጋዛ የዘር ማጥፋት ወንጀል መፈጸሟን በመጥቀስ የዓለም አቀፍ ፍርድ ቤት አባልና የስምምነቱ ፈራሚ እንደመሆኗ የእስራኤልን ጉዳይ ወደ ዓለም አቀፉ ፍርድ ቤት ወይንም ICJ መውሰድ ችላለች። ይህንኑ ተከትሎ እስራኤል የቀረበባትን የዘር ማጥፋት ክስ ለመከላከል ዛሬ ፍርድ ቤት የምትቀርብ ሲሆን በኒዘርላንድ ዘሄግ የሚገኘው የዓለም አቀፉ ፍርድ ቤት ክሱን ለሁለት ቀናት ያደምጣል ተብሏል። የፍርዱ ሂደት በሚካሄድበት ኒዘርላንድ የፍልስጤምና የእስራኤል ደጋፊዎች የተለያዩ ትዕይንቶችን በማሳየት ከፖሊሶች ጋር ሲታገሉ መመልከት የተቻለ ሲሆን በመቶዎች የሚቆጠሩ የፍልስጤም ባንዲራ እያውለበለቡ ከፍርድ ቤቱ ደጃፍ ላይ የተኩስ አቁም ጥሪን አቅርበዋል። የእስራኤል ደጋፊዎች በበኩላቸው አሁንም በጋዛ የሚገኙ አንዳንድ ታጋቾች ምስሎችን በማሳየት እንዲለቀቁ ጠይቀዋል። እንደ ዓለም አቀፉ የወንጀለኞች ፍርድ ቤት ICC በተለየ መልኩ ICJ ግለሰቦችን እንደ ዘር ማጥፋት በመሳሰሉ ወንጀሎች መክሰስ የማይችል ቢሆንም አስተያየቶችን ከተባበሩት መንግስታት ድርጅትና ከሌሎች ዓለም አቀፍ ተቋማት ጋር መመልከት ይችላል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ሬቡለት በጋዛ ህዝብ ላይ እየደረሰ ያለውን እልቂት በመቃወም ያለንን ተቃውሞ እንደ ሀገር ወደ ዓለም አቀፉ ፍርድ ቤት እንድናቀርብ አድርጎናል ብለዋል። የእስራኤሉ ፕሬዝዳንት አይዛክ ሄርዞግ ውንጀላውን አሰቃቂና አስመሳይ ስሉ በመጥራት በዓለም አቀፉ የፍትህ ፍርድ ቤት እንገናኛለን፣ ራሳችንን ለመከላከል የምንጠቀመውን ጉዳዮች በሰብአዊ ህግ በኩራት እናቀርባለን ብለዋል። አክለውም የእስራኤል ጦር ያልተፈለገ ውጤት እንዳይኖርና በሲቪል ላይ ጉዳት እንዳይደርስ ለማድረግ በምረት ላይ ባለው እጅግ ውስብስብ ሁኔታዎች የተቻለውን ሁሉ እያደረገ ነው ብለዋል። የእስራኤል መንግስት ቃል አቀባይ አይሎን ሌቪም ለደቡብ አፍሪካ ክስ በሰጡት ምላሽ የደቡብ አፍሪካ ግልጽ ያልሆነ ስም ማጥፋት ፖለቲካዊ ይዘት ያለውና ለሐማስ ሽፋን ለመስጠት ያለመ
ነው በሚል ተቃውመውታል። አሜሪካ የደቡብ አፍሪካን የዘር ማጥፋት ክስ ውድቅ ያደረገች ሲሆን እስራኤል ፍልስጤማውያን ንጹሃንን ለመጠበቅ ይበልጥ ጥረት እንድታደርግ አሳስባለች። የሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ማቲ ሚለር እስራኤልን የሚቃወሙ አካላት አይሁዳውያን እንዲጨፈጨፉ የሚፈቅዱ ናቸው፣ እስራኤል የሐማስን የሽብር ተግባር ለማስቆም እርምጃ የመውሰድ መብት አላት ሲሉ ተደምጠዋል። ብራዚልና ኮሎምቢያ በበኩላቸው በደቡብ አፍሪካ ለቀረበው የዘር ማጥፋት ውንጀላ ክስ ድጋፋቸውን ገልጸዋል። ለፍልስጤማውያን ነጻ ሀገር የመሆን ትግል ስትደግፍ የቆየችው ደቡብ አፍሪካ እስራኤል በጋዛ እየወሰደች ያለውን እርምጃ በአፓርታይድ አገዛዝ ወቅት በጥቁር ደቡብ አፍሪካውያን ላይ ከደረሰው በደል ጋር አመሳስላ ታቀርባለች። የእስራኤል ባለስልጣናት የሚሰነዝሯቸው ሐሳቦችም ቴል አቪቭ በጋዛ ሐማስን ለመደምሰስ ሳይሆን ፍልስጤማውያንን ለማፈናቀልና ዜጎችን ለማስፈር ያለመ ጦርነት መክፈቷን ያሳያል የሚሉ ትችቶችን ስታቀርብ ቆይታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የፋይናንስና የብሔራዊ ደህንነት ሚኒስትሮቻቸው ያነሱትን ፍልስጤማውያን ጋዛን በፈቃዳቸው ልቀቁና እስራኤላውያን ይስፈሩበት የሚለውን አስተያየት ተቃውመዋል። እስራኤል በዓለም አቀፍ ፍርድ ቤት በሚትቀርብበት ዋዜማ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ እስራኤል ጋዛን በቋምነት መቆጣጠርም ሆነ ንጹሃንን ማፈናቀል አትፈልግም ብለዋል። ኔታንያሁ ሀገራቸው ንጹሃንን በመጠበቅና ዓለም አቀፍ ሕግን በማክበር ሐማስን ለመደምሰስ ውጊያ ላይ መሆኗን ቢጠቅሱም አሃዞች ግን ይህንኑ አያረጋግጡም። እስራኤል የጋዛ ሰርጥን በድጋሚ ልትቆጣጠር ትችላለች የሚለው ስጋት ያየለው ዮርዳኖስና ግብጽ የተፈናቀሉ ፍልስጤማውያን ወደ ቀያቸው እንዲመለሱ መጠየቃቸውን ተከትሎ መሆኑን ሮይተርስ ዘግቧል። የጋዛ ጦርነት የተቀሰቀሰው ሐማስ ጥቅምት 7 ቀን ታይቶ የማይታወቅ ጥቃት እስራኤል ላይ በመፈጸሙ ሲሆን በዚህ ጥቃት በእስራኤል ውስጥ ወደ 1200 የሚጠጉ ሰዎች መሞታቸውንና ወደ 200 የሚጠጉ ሰዎች ደግሞ መታገታቸውን ተከትሎ ነው። ጦርነቱ ከተቀሰቀሰ በኋላ እስራኤል በወሰደችው አጸፋዊ ምላሽ ይህንን ዜና እስካጠናቀርንበት ድረስ ከ23300 በላይ ሰዎች ሲገደሉ አብዛኞቹ ሴቶችና ህጻናት መሆናቸውን በሐማስ የሚመራው የጋዛ ጤና ሚኒስቴር አስታውቋል። ዘገባው የቢቢሲና አልጀዚራ ነው። ክቡራትና ክቡራን ተመልካቾቻችን፣ አሁን ማለዳችን የመገባደጃ ምዕራፉ ላይ ተዳርሷል። የመጨረሻ ምዕራፍ የሆነው የዕለቱ የአየር ሁኔታ ትንበያና የውጭ ሀገራት የገንዘቦች ምንዛሬ ውሎን ተከታትለን እንመለስ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ አርብ ጥር 3 ቀን 2016 ዓ.ም ናሁ ማለዳችን በዚህ መልኩ ተጠናቋል። ከመላው ስቱዲዮ ባልደረቦች ጋር በመሆን ማለዳውን እየመራሁ እኔ ብርሃን እሸቴ አብሬያችሁ ቆይታ አድርጌያለሁ። ለሁላችንም ሰናይ ቀን እንዲሆን እየተመኘሁ በዚሁ እሰናበታለሁ። ጤና ይስጥልኝ።